بسم عاب وولد ومنفس قدوس أهدو أملاك آمين. تاو لوغوس. بسم عاب وولد ومنفس قدوس أهدو أملاك آمين. سواب باتاكشين أبونا جبريل دكتور የሀገረ ስብከቱ ሊቀ ጳጳስ የቅዱስ ሲኖዶስ አባል የተከበሩ ሊቀ ስዩማን ልሳነ ወርቁንዴ የሀገረ ስብከቱ ምክትል ስራ አስኪያጅ ሌሎች የመምሪያው ኃላፊዎች የገዳማትና አድባራት አለቆች በየማረጋችሁ ተወደዳችሁ እግዚአብሔር ልጆች እናታችን እመቤታችን የድንግል ማርያም ወዳጆች ሁላችሁ እንዴት አደራችሁ? ለሊቱን በሰላም በጤና አሳድሮ ደግሞም እቺን ቀን በህይወታችን ላይ ያመጣት አምላካችን እግዚአብሔር ስሙ ብሩክ ይሁን። ዛሬ አብረን የምንቆይበት የመጽሐፍ ቅዱስ ክፍል ጠዋት በስርዓተ ቅዳሴው በወንጌል የተነበበውን የመጽሐፍ ቅዱስ ክፍል ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 55 የተጻፈውን ቃል በስርዓተ ቅዳሴው ሲነበብ ሰምተናል። አንድ ጊዜ ቃሉን አነብላችሁና ራስ ያደረግነውን ቃል መርጠን እናለ። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ ጽንሱ በማኅፀኔ ውስጥ በደስታ ዘሏልና። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እኛ ርዕስ ያደረግነው ቃል ግን ከዚህ ቀጥሎ መቤታችን በኤልሳቤጥ ቤት ሳለች ከጸለየችው ብርቱ ጸሎት ውስጥ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 53 ላይ የተራቡትን ሁሉ በበጎ ነገር አጠግቧቸዋል የሚል ቃል አለ። እስኪ በሉ ይሄን ቃል፣ የተራቡትን ሁሉ በበጎ ነገር አጠግቧቸዋል። ይሄን ቃል ነው ዛሬ በዚህ ማለዳ አብረን የምናየው። ለስም አጠራሩ ክብር ይግባውና እግዚአብሔር አምላካችን ዓለምን በተወደደው ልጁ በኢየሱስ ክርስቶስ ማዳንና ፍጹም ወደ ሆነው ወደ ዘላለማዊው ሕይወት በመለስ ባሰበበት የተቆረጠ ቀን ስሙ ገብርኤል የሚባለውን መልአክ ወደ ናዝሬት ወደ ገሊላ ዮሴፍ ለሚባል ጻድቅ አረጋዊ ለታጨች ለእመቤታችን ለቅድስት ድንግል ማርያም በስርዓት እንዲያበስራት ተላከ። መልአኩም
ወደም ቤታችን መጥቶ ጸጋ ይሞላብሽ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነው እያለ በሚያስገርመው ሰላምታ ሰላም ይላክ ጀመር። ደግሞ የእግዚአብሔር ልጅ እንደምትጸንስ የምትጸንሰው በመንፈስ ቅዱስ እንደሆነ ነገራት። እሷም አንዳንድ ብርቱ ጥያቄዎች አነሳች። እሱም መለሰ። የማይመለሰው ጥያቄ ላይ ሲደርስ ግን ለእግዚአብሔር የሚሳነው ነገር የለም አላት። እግዚአብሔር የሚሳነው ነገር እንደሌለ ስለምታውቅ እንደ ቃል ይሁንልኝ አለች። ያን ጊዜ አካላዊ ቃል በማህፀኗ ውስጥ አደረ። ደግሞም ዘመድሽ ኤልሳቤጥ ካረጀች ካፈጀች በኋላ ጸንሳለች ብሎ ስለነገራት የመላኩን ምስክርነት ሰምታ ኤልሳቤጥን ለመጠየቅ ወደ ተራራማው ሀገር ወደ ይሁዳ ፈጥና ወጣች። ወደ ዘካርያስም ቤት ስትገባ ሰላም ለዚህ ቤት ይሁን በእግዚአብሔር ሰላምታ ሰላም እላችኋለሁ አለች። ይሄን ሰላምታ ስትሰማ ኤልሳቤጥ በደስታ ተሞላች። ሰውን ደስ የሚያሰኝ ሰላምታ ይህ ምን አይነት ሰላምታ ነው? ውስጧን ደስታ ሲወራት ተሰማት። ምስክርነት ሰጠች። የሰላምታሽን ድምፅ በጆሮዬ በሰማው ጊዜ ጽንሱ በማህፀኔ ውስጥ በደስታ ዘሏል። ዘለለ የሚለው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬ ሰገደ ብሎ ተርጉሞታል። እኛ ሰዎችን ሰላም ስንላቸው ደስ ይላቸው ይሆን? ያርፉ ይሆን? ሰላምታችን ደስታ ይሰጣል ወይ ለሰዎች? እግዚአብሔር ሰላማችንን ያብዛል። ሰላማችን የልብ ከሆነ ሰላማችን የእግዚአብሔር ሰላም ከሆነ መንደሩ ሰላም ሆኖ አይቀርም። ከተማው ሰላም ሆኖ አይቀርም። ሀገሩ ሰላም ሆኖ አይቀርም። ለዛ እኮ ነው በቤታችን ገብታ ሰላም አለች። በእግዚአብሔር ሰላምታ ደግሞ በማህፀኗ ውስጥ አሁን የተለየ ነገር መለኮት የተዋሃደው ሰላምታ ነው። እግዚአብሔር አብሮት ያለው ሰላም ነው። ሰላም አለች። ኤልሳቤጥ ሰላም ሆነች። የጌታዬ እናት ወደ እኔ ተመጭ ዘንድ እንዴት ይሆንልኛል? እኔ የሚገርም ሚስጥር ነው። እዚህ ጋር ኤልሳቤጥ ለድንግል ማርያም ትህትና ታሳያለች። ልጇ መጥምቀ መለኮት ደግሞ በዮርዳኖስ ወንዝ ዳርቻ ለኢየሱስ ክርስቶስ ለድንግል ማርያም ልጅ ትህትና ያሳያል። እኔ ባንተ ልጠመቅ ይገባኛል እንጂ በእኔ ትጠመቃለህ? እኔ ወደ አንተ መጣለሁ እንጂ አንተ ወደ እኔ ትመጣለህ? ይለው ነበረ። የሚገርም ነው። እናቱን ይመስላል ልጁ። ከዚህ በኋላ እመቤታችን ጸሎት ጸለየች። ይሄ ብርቱ ጸሎት በመጽሐፍ ቅዱስ ውስጥ ብዙ ሰዎች ጸሎት ጸልየዋል። የዚህ መጽሐፍ ደራሲ ግን መንፈስ ቅዱስ በጣም የተመረጡና የተወደዱ ጸሎቶችን ትውልድ እንዲማርባቸው በዚህ መጽሐፍ ላይ አትሞታል። ጉልበት ያለው ጸሎት፣ አቅም ያለው ጸሎት። እኔ ከሚገርሙኝ ጸሎቶች መካከል አንደኛው ወይንም የመጀመሪያው ይሄ ሲሆን፣ ሁለተኛው ደግሞ የምገረምበት ጸሎት በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 1 ጀምሮ ያለው የሐና ጸሎት ነው። የሳሙኤል እናት የሐና ጸሎት፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ ኃይሌ ስትል ነው። አፌ በጠላቶች ላይ ተከፈተ፣ በማዳንህ ደስ ብሎኛል፣
እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለም ካንተ በቀር ቅዱስ የለም። አትታበዩ በኩራትም አትናገሩ እግዚአብሔር አዋቂ ነውና ብላ ሐና ጸለያለች። ሐና ጸሎቷን ስትጀምር ልቤ በእግዚአብሔር ጸና ብላ ነው። ልቤ በእግዚአብሔር ጸና የሚለው ቃል ከዛ በፊት የኖረችበትን ሁኔታ ነው የሚያሳየው። ዝለት እንደነበረ፣ ጭንቅ እንደነበረ፣ ታላቅ ውጣ ውረድ እንደነበረ እንኳን ጎረቤቶቿ በመገናኛው ድንኳን ያለው ሊቀ ካህን እንኳን ሊረዳት እስከማይችል ድረስ ሕይወቷ ተቃውሶባት ነበር። እግዚአብሔር ነቢዩ ሳሙኤልን ከሰጣትና አንዱን ስለ ሰባት ከቆጠረላት በኋላ ግን ልቤ በእግዚአብሔር ጸና አለች። ግሩም ነው። እመቤታችን ግን ከዚህ በሚለይ ሁኔታ ነው የጀመረችው። ምን አለች? ነፍሴ ጌታን ታከብረዋለች። በምስጋና ጀምሩ። በማጉረምረም አይደለም፣ በልመና አይደለም ጸሎት የሚጀምረው፣ በማመስገን ሌላውን ትቼው ሰው ሆኜ ብቻ መፈጠሬ ለኔ በቂ ነው ብላችሁ ጀምሩ። በአርያህና በአምሳል መገኘቴ ለኔ በቂ ነው በሉ። ከበቂ በላይ ነው። ነፍሴን በእጄ አደራ ስለሰጠኸኝ ይሄ ታላቅ ነገር ነው። ግሩምና ድንቆኝ ተፈጠራለሁ፣ አመሰግናለሁ። ይሄ ልዩ ነው። እባካችሁ ባርኩ፣ አመስግኑ። የሚያመሰግን ትውልድ ይሻገራል። የሚያመሰግን ትውልድ ያልፋል። የሚያመሰግን ትውልድ ይደርሳል። እንኳን አጉረምርመን እንኳን እጭ ብለን ኑሮ በራሱ ብርቱ ሰልፍ ነው። የተወደዳችሁ የእግዚአብሔር ልጆች በሁሉ አመስግኑ እግዚአብሔርን። በሁሉ አመስግኑ። ሰው ሆነን የተፈጠርነው እጅ አውጥተን ሰው አርገኝ ብለን አይደለም። ዶሮና አህያም ሆኖ መፈጠር ነበረ እኮ። ወፍና ጅግራም ሆኖ መፈጠር ነበረ። እኚህ መንግስቱን አይወርሱም። እኛ ግን ልዩ ነን። ሀብት የለኝም፣ ገንዘብ የለኝም፣ ኑሮ የለኝም፣ ዘመድ የለኝም። አታጉረምርሙ ወጣቶች፣ አታጉረምርሙ። የለኝም የምትሉት እናንተ ናችሁ እንጂ ሰይጣን እኮ በእናንተ ይቀናል። ጠላት በእናንተ ይቀናል። ምን የሌላችሁ ነገር አለ? እስኪ አንድ ጥያቄ ልጠይቃችሁ። አንድ የቀኝ አይናችሁን አውጡና ሽጡ ብትባሉ ስንት ትሸጡታላችሁ? ስንት ይሸጣል? ስንት ያወጣል? እሺ የግራ እጃችሁን ቆርጣችሁ ሽጡ ብትባሉ ስንት ይሸጡታላችሁ? ልባችሁን አውጥታችሁ ሽጡ ብትባሉ ስንት ይሸጡታላችሁ? ኩላሊታችሁ ስንት ያወጣል? የምትተነፍሱበት ሳምባ ስንት ያወጣል? ይሄን ሁሉ ብትደምሩት እናንተ እኮ ቢሊዮን ናችሁ። ቢሊዮን እና ደሃ ናችሁ። እናንተ ደሃ ናችሁ። እዴ የማይሸጥ ግን ቢተመን በገንዘብ የማይተመን ውድ የሆነ ነገር ገጥሞልናል። እግዚአብሔር ምስጋና ይገባዋል። አይገባዋል? ከዚህ ነው የሚጀመረው። አይታችኋል። አሁን ሲለቃችሁ ይታያችኋል። አሁን ባንክ ውስጥ ጥሪት የለኝም፣ ጎተራዬ እንዲህ ነው፣ ማድጋዬ እንዲህ ነው የሚል ሰው አሁን በቅጽበት ራሱን እንደ ባለጸጋ ይቆጥራል። ያላየሁት ነገር ነው በሉስ። ሕይወታችሁ፣ ውድ ሕይወታችሁ፣ አሁን እቺ ሕይወታችሁን በስንት ሸጧታላችሁ? በስንት ተመን የለውም። አይታችኋ ይሄን እንዳናይ ያደርገንና ሰይጣን በማጉረምረም ይሞላናል። እስራኤል አሸዋ ውስጥ የቀሩት ስላጉረመረሙ። በመጀመሪያው ትውልድ እግዚአብሔር ደስ አላለው። የሚበዙትን አሸዋ ውስጥ ትቷቸዋል። በኢያሱ የሚመራው ሁለተኛው ትውልድ ግን የተሻለ ነው። እያሪኮ ፊቱ ላይ ሲጋረጥ እልል ይላል።
በችግራችሁ ላይ እልል ካላላችሁ አታልፉ። ዮርዳኖስ ፊቱ ከአፍ እስከ ገደብ ሲሞላ ይዘምራል። በመከራችሁ ላይ ካልዘመራችሁ አትሻገሩ። አመስግኑ። ለዛ ነው እመቤታችን ነፍሴ ጌታን ታከብረዋለች፣ መንፈሴን በአምላኬ በመድኃኒቴ አሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ብፅዕት ይሉኛል። የክርስቶስ እናት ናታ፣ የንጉሥ ሀገሩ ናት፣ ከተማው ማደሪያው ናት። እሷ ብፅዕት ያልተባለች ማን ብፅዕት ሊባል? ማን ብፁዕ ሊባል? ቅዱስ ጴጥሮስን በፊልጶስ ቂሳርያ ራሱ ባለቤቱ እኮ አንተ ብፁዕ ነህ ብሎታል። ብፁዓን ብዙ ናችሁ። እኛም ያለንን ብንፈጽም ወደ ብፅዕና ክብር እንመጣለን። የሚያስታርቁ ብፁዓን ናቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። እንዲህ የሚያደርጉ ብፁዓን ናቸው፣ እንዲህ የሚሰሩ ብፁዓን ናቸው ተብሏል። ትውልድ ግን ብፅዕት የሚላት እመቤት ናትና ይህን ተናግራለች። ስለዚህ ትውልድ ሁሉ ያመሰግኗታል። እናመሰግናታለን፣ ከፍ ከፍ እናደርጋታለን። ምክንያቱም ብርቱ የሆነ እርሱ በእርሷ ታላቅ ሥራ ስለሰራ ክንደ ብርቱ ነው። ማዳኑም ከወደረኞቻችን ሁሉ ነው። ብርቱ ነው እሱ። እግዚአብሔር ብርቱ ነው። ይሄን ሁሉ ሳይደክም ይሸከማል። ሰዎችን ሁሉ ወደ ቅድስና ያመጣቸዋል። ስሙ ቅዱስ ነው ሲባል ኃይል አለ፣ ስሙ ላይ ኃይል አለ። የተወደዳችሁ የእግዚአብሔር ልጆች እስካሁን ድረስ ስንጸልይ እዚህ ደርሰናል። መቼም ያልጸለየ የለ። የደገምናቸው የጸለይናቸው የጸሎት አይነቶች ብዙ ናቸው። ለምንድን ነው ግን ልመናችንን ያልተቀበልን? ገምገማችኋል? ራሳችሁን ጸሎተኞች ገምገማችኋል? እግዚአብሔር ስለሌለው ነው ያልሰጠ? ምንድን ነው ምክንያት? ብዙ ምክንያት አለ። አንዱ ግን ምን እንደሆነ ታውቃላችሁ? በስሙ ስለማንጸልይ። በስሜ ብትጸልዩ ትቀበላላችሁ ብሎናል። እኛ ይህን ትተነዋል። ቅዳሴው እንኳን ሰምታችኋል። ምን የሚል በምትወደው ልጅ በኢየሱስ ክርስቶስ ነው። ስለዚህ በስሙ መጸለይ፣ በስሙ መጸለይ ምንም ነገር። ቅዱስ ጳውሎስ ነግሮናል፣ ጌታ ራሱ ነግሮናል። እስካሁን በስሜ ያልጸለያችሁ ከዚህ በኋላ በስሜ ትጸለያላችሁ ትቀበላላችሁ ብሏል። ስለዚህ በኢየሱስ ክርስቶስ በምትወደው ልጅ ብለን እንጸልይ። ስሙ ቅዱስ ነው፣ የልመናችን መልስ ነው። እንዲህ አርጉና ደግሞ ሞክሩት እስኪ። ዝም ብሎ አብላኝ አጠጣኝ፣ የቤት ኪራይ ክፈልልኝ፣ ስራ አስገባኝ አይደለም። ዝም ብሎ እግዚአብሔር ፊት ለአንድ ጓደኛ ለአንድ የቅርብ ሰው እንደሚወራ ወሬ አይደለም። እግዚአብሔር ፊት የሚወራው ምን አይነት ጸሎት እንደጸለየች እመቤታችን ስታነቡት ይገርማል። በማስተዋል ስታነቡት ከላይ እንዴት እንዴት እያለች መታ። ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድ ይኖራል። ለሚፈሩት ለሚያከብሩት በክንዱ ኃይል አድርጓል። የአብ ክንዱ የእግዚአብሔር ልጅ ኢየሱስ ክርስቶስ ኃይል አድርጓል። ትዕቢተኞችን ደግሞ በልባቸው ሐሳብ በትኗቸዋል። ትሑታንንም ከፍ ከፍ አድርጓል። የተራቡትንም በበጎ ነገር አጥግቧል ይላል። በምን አጥግቧል? ልብ በሉ፣ የተራቡትን በምን አጥግበዋል? በበጎ። ሰው ከተራበ በጎ ይሁን በጎ አይሁን ግድ የለው፣ መጥገብ ነው የሚፈልገው። መጀመሪያ ከነገለባው ይበላል፣ ከጠገበ ደግሞ ይጠረጥረዋል።
እግዚአብሔር ተርበን አግኝቶናል። ተርበዋልና አሰስ ገሰሱን ይብሉ አላለን። ስሙ ብሩክ ይሁን። ያጠገበን በበጎ ነገር ነው። ይሄን ነው መቤታችን ያለችው፣ የተራቡትን በምን አጠገባቸው? በበጎ ነገር። ሰው ሁለት አይነት ረሃብ ይሰማዋል። የመጀመሪያው ረሃብ የመንፈስ ረሃብ ነው። የመንፈስ ረሃብ ጋብ የሚለው የሚታገሰው በእንጀራና በወጥ አይደለም። አትጠራጠሩ። መሶብ ሙሉ እንጀራ የሚበሉ የምድራችን ባለጸጎች እየራቡ እየበሉ እየራባቸው እየጠጡ እየጠማቸው ለብሰው አይሞቃቸው፣ በሀብት ተከበው ይጨነቃሉ። ለዛ እኮ ነው ጌታ በገዳመ ቆሮንቶስ ዲያብሎስ ሲፈትነው ይህንን ድንጋይ ዳቦ አድርገው እኔም አንተም ተርበናል ሲለው ሰው በእንጀራ ብቻ አይኖርም አለው። ትዝ ይላችኋል? ከእግዚአብሔርም አፍ በሚወጣ ቃል ጭምር እንጂ ቃል ብቻውን አያጠግብም። ቃል እንዲያጠግብ ከእግዚአብሔር አፍ መውጣት አለበት። ከማናፍ? ከእግዚአብሔር። ስለዚህ ከእግዚአብሔር አፍ በሚወጣ ቃል ነው የሚኖረው። ቃል የተከለከላችሁ አልቅሱ። ቃል የተከለከልን አልቅ እናልቅስ። እንዴት ያለ ቃል እንኖራለን? እንዴት ያለ ምሪት እንኖራለን? እንዴት ያለ ወንጌል እንኖራለን? ስለዚህ ከእግዚአብሔርም አፍ በሚወጣ ቃል ጭምር እንጂ ያለ የመጀመሪያው በጎ ምግባችን እግዚአብሔር ቃል ነው። ክብሩ ይስፋ። በዚህ በመቅደሱ በተራራው ላይ አሁን ከሌሊት ጀምሮ ኪዳኑ ሲደርስ ቅዳሴው ሲቀደስ አሁን የእግዚአብሔርን ቃል ስትሰሙ ዝማሬውን ስትዘምሩ እየጠገባችሁ እኮ ነው። ትላንት ሳይበሉ ያደሩ ሰዎች ዛሬ ረሃባቸውን ረስተዋል። ከበሉት እኩል እግዚአብሔር ወንበር ላይ አስቀምጧቸው የቃሉን ስብ እንዲቆርጡ እያደረጋቸው ነው። የቆየ የወይን ጠጅ የሆነውን ክቡር ቃሉን እያሰማቸው ነው። ከዚህ በላይ ጥጋብ አለ? ጥጋብ አለው የለም? ይሄን እንዳታጡ ጸልዩ። መነኩሴ ቆብ ደፍቶ ካህኑ ጠምጥሞ የማታዩበት ዘመን እንዳይመጣ ጸልዩ። ትልቅ ጸሎት እኮ ነው። ካህኑን ከደብሩ ሽማግሌውን ከሀገሩ አያጥፋብን። ቀላል እንዳይመስላችሁ ደግሞ እንዲህ እንደ ልባችሁ በሰላሳና በስልሳ ብር ቄስ እያዘዛችሁ ስለምትኖሩ ሁሌ እንዲህ የሚቀጥል እንዳይመስላችሁ። ይሄ ይቀየራል። ትላንትና ስንት ታሪክ የተፈጸመባት ኢስታንቡል ዛሬ ቱርክ ተብላ የምትጠራው ሀገር፣ የነ ቅድስት ሶፊያ ሀገር ጡቷን ቀዳ በደሟ ልጆቿ ላይ ትምህርተ መስቀል የሰራች ሳይጠመቁ ልጆቼ ከሚሞቱ ብላ ደመነፍሷን እንዲያረገች ታሪኳን ያወራላታል መጽሐፍ እስከ ዛሬ ድረስ። አሁንም ባለ ሰባት ጉልላት ቤተ መቅደሱ አለ፣ ግን ያ ቤተ መቅደስ ዛሬ አይቀደስበትም። ቄስ በዛ ሀገር ጠምጥሞ አይሄድም። መነኩሴ ቆብ ደፍቶ የክርስቶስን መስቀል ይዞ አይሄድም። ሌሎች ተቀብለውታል። ክርስቶስ የተወለደባት ፍልስጤም፣ ኢትዮጵያዊ ጃንደረባ የተጠመቀባት ጋዛ አሁን ምን ላይ እንዳለች ታውቃላችሁ? ሮኬት የሚተኮስባት ይቀየራል። ጊዜው ምቹ ባለበት ሰዓት ሩጡ። ሃይማኖታችሁን ጠብቁ። ቤተ ክርስቲያናችሁን ውደዱ። ባሏችሁ ተጠቀሙ። ባሏችሁ ካህናት በበጎ ነገር ጥገቡ በመቅደስ። ሁለተኛው በጎ ነገር የተባለው የዕለት እንጀራችንን ይሰጠናል። ከእግዚአብሔር ከሆነ በጎ እንጀራ እንበላለን። በጎ እንጀራ፣ ሰላም ያለው ጤና ያለው እንጀራ እንበላለን። ቀምተን አንብላ እንጂ አጭበርብረን አንብላ እንጂ። ደግሞ የዕለት እንጀራችንን ስጠን ስንለው ትኩስ ትኩሱን ያወርድልናል። ትኩስ ትኩሱን በልተን እንጠግባለን፣ እንረካለን፣ ተመስገን እንለዋለን። እንደ ዳዊትም ጽዋዬ የተረፈ ነው እንለዋለን። አነሰኝ አንለውም። ጽዋዬ ምን ያለ ነው? የተረፈ ነው።
ገበታዬን በፊቴ ምን አልከልኝ አዘጋጀልኝ እግዚአብሔር ይሄን ተላመሰገን ጥሩ ስለሆነ አይደለም ያበላን አባት ስለሆነ ነው ያበላ ይያጉረመረምንም ያበላና ኤልያስ ተዚላቸዋ ኤልዛቤል ገላሃለሁ ብላ ስታስፈራራው ሸሸ ሸሸ ሮጠ ሲሄድ እግዚአብሔር ግን መሶብ ይዞ ይከተለው ነበር ምን ይዞ ይከተለዋል ልብ በሉ ቄሶች ልብ በሉ እንጀራ ጠግበን ያደርነው አገልግለነው አይደለንም እየሸሸንም እየበላን ሳንመቸውም እየበላን ዲያቆናት ልብ በሉ ወንጌል ሰባኪዎች ወንድሞች ልብ በሉ ተመችተነው ብቻም አይደለም ባንመቸውም በእንጀራ ይቀጣል በእንጀራ ይቀጣ ሰው ነው ሰውን በእንጀራ ይቀጣው እግዚአብሔር ግን በበጎ ነገር ማጥገብ ባህሪውን ያጠገበን ክብር ይግባው እግዚአብሔር ቸርነት የነቢያችን ጸሎት የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን ከዚህ ወጣችሁ ወደ ቤታችሁ ስትሄዱ ይጎደለው ሞልቶ የጠፋው ተገኝቶ የጠመመው ቀንቶ ይጠብቃችሁ መልካም ቀን ይሁንላችሁ እግዚአብሔር ይስጥልን የአመቱ ለገናና ለትንሳኤ ወደ ቅድስት ሀገር ወደ ኢየሩሳሌም የተዋጣለት ጉዞን በማድረግ ዝናን ያተረፈው ቀራንዮ በኢየሩሳሌም አስጎብኝ ድርጅት በዚህም አመት የተለመደውን መንፈሳዊ ጉዞ ወደ ቅድስት ሀገር ወደ ኢየሩሳሌም ያደርጋል። ፍቅርና መተሳሰብን ባይኖ የሚያዩበት ቤተሰባዊ አስደናቂ የእምነት ጉዞ ቀራንዮ በኢየሩሳሌም። ልቤ ኮነሽ ደጓናቴ እመቤቴ
ጌታዬ